ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሰፊው ምህዳር መሰናዶ ዋና ትኩረቱን የሚያደርገው በኦሮሚያ ብሔራዊ ክልላዊ መንግስት ነው የሚሆነው። እንግዲህ በአጠቃላይ በኦሮሚያ ክልል ያለውን የጸጥታ ሁኔታ እንዲሁም የተለያዩ ተያያዥ ጉዳዮችን እያነሳን የምንወያይ ነው የሚሆነው። በዚህ ርዕሰ ጉዳይ ደግሞ ከኔ ጋር ውይይት ለማድረግ እዚህ ስቱዲዮ የተገኙ እንግዶች አሉኝ። እንግዶቼ ላስተዋውቃችሁና ወደ ውይይቱ የምንሄድ ይሆናል። በእኔ በስተግራ በኩል የምትመለከቷቸው ጀነራል አበበ ገረሱ ይባላሉ። የኦሮሚያ ጸጥታ ቢሮ አማካሪ ናቸው። እንዲሁም ደግሞ ከኔ በስተቀኝ በኩል የምትመለከቷቸው አቶ ለሚ ቤኛ ይባላሉ። ከኦሮሞ ነጻነት ግንባር ነው የመጡት። የፖለቲካ ኦፊሰር ናቸው። እንዲሁም ደግሞ እኔም ዘላለም ደረጀ ውይይቱን እየመራው እስከ መጨረሻው አብሬያቸው የሚቆይ ነው የሚሆነው። እንግዶቼ ጥሬና ክብራችሁ እዚህ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን እስከ ውይይታችን ፍጻሜ አብራችሁን እንድትሆኑ ከወዲሁ ጋብዛለሁ። እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት የዛሬ ውይይታችን ትኩረቱን የሚያደርገው በኦሮሚያ ብሔራዊ ክልላዊ መንግስት ነው የሚሆነው። በተለይ የጸጥታ ሁኔታ ምንድን ነው የሚመስለው፣ ቀጣይ ነገር ምን መሆን አለበት የሚለውን ነገር እያነሳን ከኦሮሚያ ጋር የሚገናኙ በርካታ ሀሳቦችን የምንዳስስበት ውይይት ነው የሚሆነው። እግረ መንገድ ለተመልካቾቻችን ግልጽ ለማድረግ ያህል ትኩረት አድርገን ውይይት ለማድረግ የፈለግ ነው በኦሮሚያ ክልል መሰረታቸውን አድርገው ከሚንቀሳቀሱ የፖለቲካ ፓርቲዎች ነው። በተለይ በጀነራል ከማል ገልቹ የሚመራው የፖለቲካ ፓርቲ እዚህ እንዲገኝ ፈልገን ነበረ። እንደሚመጡ ነበር የምናውቀው። ለስቱዲዮ ለቀረጻ ስንገባ ግን በአጋጣሚ ቀርተውብናል ማለት ነው። እንግዲህ እስቲ ወደ ጸጥታ ጉዳዩ ከመግባታችን በፊት አንድ ነገር እናንሳ። ኦሮሚያ በኦሮሚያ ክልል መሰረታቸውን አድርገው የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎች እንዳሉ ይታወቃል። እና እነዚህ የፖለቲካ ፓርቲዎች የኦሮሞ ህዝብ በጋራ ተባብሮ እንዲሰራ በአንድነት ጥያቄዎቹን እንዲመልሱለት የሚል አይነት ነገር ተነስቶ ከወራቶች በፊት በአንድ ጥላ ስር ለመሆን እንቅስቃሴዎች ተጀምሮ እንደነበረ ይታወቃል። እና እሱ ውጤታማ ሊሆን አልቻለም፣ በየፊናው እየተፈረካከሰ ይገኛል። እና የዚህ መሰረታዊ ችግር ምንድን ነው? እንደው እዚህ ላይ የሚነሱ ነገሮች አሉ። የኦሮሞ ህዝብ ጥያቄ በስቶ ነው ወይስ ፓርቲዎቹ ራስ ተኮር ሆኖ ነው? እኔ ለምሳሌ የኦሮሞ ነጻነት ግንባር የኦሮሞን ጥያቄ እኔ ካልመለስኩኝ መልስ አይሆንም፣ ብልጽግና እኔ ካልመለስኩ መልስ አይሆንም የሚል አቋም ነው ወይ? ምንድን ነው መሰረታዊ የኦሮሞ ህዝብ አንድ ሆኖ እንዳይቀጥል ፓርቲዎቹ የተለያዩበት ምክንያት ምንድን ነው የሚለውን እናንሳ። እስቲ ከጀነራል ጀምር። እኔ ይህን ጥያቄ በተደጋጋሚ ተጠይቆ መልሽ ያሉ የኦሮሞ ህዝብ ጥያቄ አንድና አንድ ብቻ ነው። እሱም የመፍቱ ባለቤት መሆን ነው። የሀገሩ የመፍቱ ባለቤት መሆን ነው። በራሱ ራሱን በራሱ የማስተዳደር መፍት እንዲከበርለት ለዘመናት ታግለዋል። እንግዲህ ብዙ የፖለቲካ ፓርቲዎች በዚህ ጥያቄ ይህን ጥያቄ አንስቶ ጫካም ገብቶ የታገሉ ነበሩ። አገር ቤትም በተለያየ መንገድ ሰው መስዋዕትነት ብዙ መስዋዕትነት ተከፍሏል። ብዙ ሰው ከቀዩ ተፈናቅሏል። ብዙ ሰው ታስሮበታል። ብዙ ሰው ሞቶበታል። ስለዚህ ይሄ እንግዲህ የኦሮሞ ታጋዮች የኦሮሞን ጥያቄ ለመመለስ በሰላማዊ ትግል ያልተመለሰ ስለሆነ አንዳንድ ጊዜ የትጥቅ ትግል አስፈልገዋል። ኦነግም የዛ አካል ሆኖ ጫካ ገብቷል። ከጀነራል ጃራ ማኖ ከጀነራል አባ ገዳና ከጀነራል ዋቆ ጉቱ ጀምሮ ከዛም በፊት የነበሩት ከነ ጀነራል ታደሰ ብሩ ከመጫነቱ ለማ መረዳጃ ማህበር ጀምሮ የነበረ ትግል እስከ ዛሬ ድረስ የመጣው እንግዲህ ብዙ ሰው መስዋዕትነት ተከፍሎበታል። ስለዚህ ዛሬ የደረስንበት
ደረጃ ዝም ብሎ ይመጣ አይደለምና አሁን ኦሮሞ አንድ ነገር አገኝቷል ነጻነቱን አገኝቷል ራስን በራስ የማስተዳደር ጥያቄም ተመልሶለታል እና አሁን ያለው የኦሮሞ ድርጅቶች ሹክቻ ወይም ያለመግባባት አሁን የኦሮሞ ጥያቄ የኦሮሞን ጥያቄ ለማመለስ ሳይሆን በዚሁ በነበረው በኦሮሞ ጥያቄ በነበረው የኋላ ታሪክና ቁሱል እየነካኩ የራሳቸውን አጀንዳ ለማራመድ ወይም ደግሞ እኔ ቤተ መንግስት ካልገባው ወይም ደግሞ እኔ ይሄንን ጥያቄ ካልመለስኩ የኦሮሞ ህዝብ ጥያቄ አልተመለሰም ኦሮሞ የታገለለት ጥያቄ ገና አሁንም አንዳንድ ጊዜ ተክደዋል የሚሉም አሉ። የኦሮሞ ህዝብ ጥያቄ ተክደዋል ያሉ የሚከሰክሱ ሰዎች ቡድኖች የፖለቲካ ድርጅቶች አሉ። እና ከዚህ መልፎ ተርፎ ዛሬ ሰውን እየገደሉ ያሉ አባቶርቤ የተባለ በትጥቅ ትግል ጫካ ገብቶ በተለያዩ አካባቢ ሰዎችን እየገደሉ እየዘረፉ ከቤት ንብረታቸው እያፈናቀሉ ያሉ አሉ። ይሄ ሁሉ የኦሮሞ ህዝብ ጥያቄ በስቶ ወይም የኦሮሞ ህዝብ ጥያቄ ያልተመለሰ ሳይሆን የራሳቸውን ፍላጎት በኦሮሞ ህዝብ ላይ ለመጫን የሚፈልጉ ግሩፕ እና ኃይል ስለበዛ ያልተስማሙ የኦሮሞ ህዝብም አሁን ጋድሰው ገንሰ ጋድሰ ኦሮሞ ምባል ተተመክሮ ነበር አልተስማሙ። ከዛ ሄዶ ምንድነው የሆኑት በቀደም ጀነራል ከማል መግለጫ ሰጥቶበታል ገና ምርጫ ሳይካሄድ ምንም ሳይታወቅ የወንበር ክፍፍል አንደኛው እኔ ነኝ ቀድሜ የታገልኩት 40 ይገባኛል አንደኛ 35 ይገባል አንደኛው ደግሞ 25 ብሎ ወንበር መከፋፈል ገና እንግዲህ ይሄ ነው የኦሮሞ የፖለቲካ ድርጅቶቻችን ቀድሞውኑ ፍላጎታቸው ወንበር እንጂ የህዝብን ጥያቄ ለማመለስ ይሄ ህዝብ ኦፎይታ አግኝቶ እንድኖር ወይም ሰላሙ ተከብሮለት እንድኖር በሰላም ገብቶ እንዲወጣ ከዚህ ከደህንነት አረንቋ ራሱ ትንሽ አርፎ እንኳን እንጀራ በልቶ እንዲያድር ህዝባችን ደሃ ነው እስካሁን ድረስ በትግል ውስጥ ነው የቆየ ነው ሌሎቹም በየደረጃው ሲንከሳቀሱ የነበሩት ሲመጡ የነበሩ መንግስታቶች ይህን ህዝብ ሲበዘብዙ ሲዘርፉ የቆዩ እንጂ በልማት ምንም ፋቅ ያለ ሀገር አይደለችም ያለችን ሀገር እና እነዚህ የፖለቲካ ግሩፖች ወይም ግለሰቦችም አክቲቪስቶችንም ጨምሮ የሚፈልጉት የራሳቸውን የፖለቲካ አመለካከት በህዝብ ላይ መጫን ወይ ደግሞ በጉልበት በተለያየ መንገድ ይህን ህዝብ እያምታቱ የራሳቸውን አጀንዳ ለማራመድ እንጂ የኦሮሞ ህዝብ ጥያቄ በስቶ አይደለም በስቶ አይደለም። እሺ አመሰግናለሁ አቶ ለሚ ምንም የሚነሱት ነገር አለ? አመሰግናለሁ። የኦሮሞ ጥያቄ የኦሮሞ ህዝብ በጉልበት በተወንጃ ስታፈን ከጀመረ ጊዜ ጀምሮ የኦሮሞ ጥያቄ መረት ላይ አለ። የኦሮሞ ህዝብ ይህንን ጥያቄውን በአግባቡ መልስ እንዲገኝለት ለረጅም ዓመታት ትግል ተካሂደዋል። ከተማሪዎች እንቅስቃሴ ጀምሮ ከባሌ እንቅስቃሴ ጀምሮ እስከ ኦሮሞ ነጻነት ግንባር መስረታ በኦሮሞ ነጻነት ግንባር ውስጥም በመጠነ ሰፊ የሆነ የትጥቅ የፖለቲካና የዲፕሎማሲ ትግል ተካሂዶ የኦሮሞ ህዝብ ጥያቄ በዓለም መድረክ እንዲወጣ ተደርጓል። በዚህ ውስጥ የኦሮሞ በርካታ መስዋዕትነትን ከፍሏል። የውድ ልጆቹን ምርጥ የሆኑትን ከራሳቸው አልፎ እችን ኦሮሚያን ሳይሆን ዓለምን መቀየር የሚችሉ ብቁ የሆኑ በትምህርት እና በብቃት የተመሰከረላቸው በርካታ ውድ የኦሮሞ ልጆች ለኦሮሞ ነጻነት ትግል ውስጥ ተሰውቶ ሰማዕታት ሆነዋል። ዛሬ ደረሰን በእነሱ ሰማዕታትና እነሱ በታገሉት እና ባሳዩን ትግል ነው።
የኦሮሞ ነጻነት ግንባር ይህን ትግል ረጅም ዘመናት በመምራት በሁሉም በሁለንተናዊ መልኩ በትጥቅ ትግል፣ በፖለቲካ እና በዲፕሎማሲ እንዲሁም በሚገባ የኦሮሞን ትግል በመምራት እና እዚህ ላይ ለደረስ ነው ለዛሬው ውጤት ከኦሮሞ ነጻነት ግንባር የሚጠበቀውን በላይ አድርጓል ብለን እናምናለን። እዚህ ውስጥ ግልጽ እናካድ የኦሮሞ ጥያቄ ምን ነበር የሚለውን ወደዛ እንምጣ እና የትኞቹ ተመለሱ የትኞቹ አልተመለሱ የሚለውን ደግሞ ወደዛ እንመጣለን። የኦሮሞ ጥያቄ ከመጀመሪያው ጀምሮ የራስን እድል በራስ መወሰን ጥያቄ ነው። ያ ማለት በፖለቲካ በኢኮኖሚ እና በሁሉም የኦሮሞ ህዝብ ራሱ ሌላው ሰው ሌላው አካል እንዲወስን ለሳይሆን በራሱ እንዲወስን ቀው ላይ ያገሩ ባለቤት እንዲሆን በቋንቋው እንዲዳኝ እንዲማር ባህሉ በሚገባ እንዲያሳድግ እና ይቺ አገር አክሰስ እንደ ኦፖርቹኒቲ ባለቤት እንዲሆን ከሌሎቹ ተጨቁኖ ሳይሆን ሁሉንም በሚገባ በእኩልነት ላይ ተመሰረተ የሪሶርስ ኤንድ አክሰስ ኦፖርቹኒቲው እንዲከፍትለት በርካታ ጥያቄዎችን ጠይቋል የኦሮሞ ህዝብ። ከዚህ ውስጥ የትኞቹ ጥያቄዎች ተመልሷል ብለን ብናስብ 10% አልተመለሰም ብለን ነው ምናምነው። ምክንያቱም የኦሮሞ ህዝብ የዲሞክራሲ ጥያቄ አለው፣ የእኩልነት ጥያቄ አለው፣ የማንነት ጥያቄ አለው እና የሀገር ባለቤትነት ጥያቄ አለው። ከዚህ ውስጥ በርካታ አንኳር አንኳር የሆኑ ጥያቄዎች የተመለሱት 10% አይሆንም ብለን እናምናለን። በቋንቋችን መማር እና በቋንቋችን መዳኘት እንዳለ ሆኖ የኦሮሞ ህዝብ በቋንቋ ኦሮሞ ብንመጣ አፋን ኦሮሞ የፌደራል ቋንቋ የስራ ቋንቋ እንዲሆን ይፈልጋል። ባዘይ አፍሪካ ውስጥ ከሚነገሩት ቋንቋ አራተኛ ደረጃ የያዘው አፋን ኦሮሞ ነው። በርካታ ህዝብ የሚናገር የሚጋባ የሚጋባ ቋንቋ ነው። ከአረብክ ከሐውሳና ከስዋሂሊ ቀጥሎ በአፍሪካ ደረጃ በአራተኛ ደረጃ የሚነገር እና የመግባቢያ ቋንቋ ነው። ይሄ ቋንቋ ከፌደራል ስርዓቱ የፌደራል ስራ ቋንቋ እንዳይሆን ተገፍቶ እስካሁን ተገፍቶ ወደ ስራ እንዳይውል ተደርጓል። ስለዚህ የቋንቋ ጥያቄ አልተመለሰም። ሁለተኛ የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ማለት እስካሁን የኦሮሞ ህዝብ በራሱ በመረጠው እና በራሱ ፍቃድ ወደ ስልጣን ባወጣ መንግስት እየተዳደረ አይደለም። የመንግስትን ስልጣን የጨበጡ ሁሉም መሪዎች የኦሮሞ ጥያቄ ተመልሷል ብሎ በድፍረት ሲናገሩ እንሰማለን። ኃይለስላሴም የኦሮሞ ጥያቄ ተመልሷል ይል ነበር። ደርግም የኦሮሞ ጥያቄ እንደተመለሰ ያወራ ነበር። ኢህአዴግም ባለፉት 27 ዓመት የኦሮሞ ጥያቄ እንደተመለሰ አድርጎ ሲያቀርቡ እናያለን። እና ኢህአዴግን ከመሰረቱት የኦህዴድ የኦሮሞ ጥያቄ እንደተመለሰ እና የኦሮሞን የነጻነት ጥያቄ እንደተመለሰ አድርጎ ባለፉት 27 እና 29 ዓመት ሲያቀርብ እንደነበረ እናውቃለን። ኮሎኔል አበበ አሁን ያነሱት የኦሮሞ የነጻነት ጥያቄ እንደተመለሰ ነው ያቀረቡት። ነገር ግን እሳቸውም የኦሮሞ ጥያቄ አልተመለሰም ብሎ ነው ወደ ትግል የገቡት። እና ያ ጥያቄ ባለፈው 27 ዓመት አልተመለሰም ብሎ የታገሉት እና ዛሬ ደግሞ ተመልሷል ብሎ የሚናገሩት በጣም ይቃረናል። ምክንያቱም እኛ እንፈልገው ህዝቡ በራሱ በምርጫ መርጦ መንግስት ሰይሞ ነጻነቱን አልጠበቅም። የነጻነት ጥያቄ ስንል ብዙ ትርጉም እንሰጣለን። ያ ማለት የመደራጀት በሚፈልጉት ፖለቲካ መሳተፍ ነጻ እና ፍትሃዊ በሆነ ምርጫ መንግስትን መመስረት መቻል የነጻ ኦፒኒየን ማድረግ እና ብዙ ወነጻ ስንመጣ ብዙ ትርጉም መስጠት እንችላለን ማለት ነው። ያ ሁሉ ተደርጓል ብለን አሁን አንገምትም። ምክንያቱም ዛሬ የፖለቲካ አፈና አለ ኢትዮጵያ ውስጥ እና በተለይ ደግሞ ኦሮሚያ ውስጥ የተለያዩ በመንግስት ላይ የመንግስት ኃላፊነት ባሉት ሰዎች እና ቡድኖች የነሱን ሐሳብና መንገድን የማይከተሉትን የመጨቆን የማሰር የማሳደድ እና የመግደል ሙከራም ይደረጋል።
ነጻነት ካለ ነጻነትን መጀመሩ በህይወት ከመኖር ነው መጀመሩ የሰው ልጅ በፖለቲካ አመለካከቱ የሚታሰር የሚሰደድ የሚገደል ከሆነ ነጻነት የለም ማለት ነው። ስለዚህ ለአንድ ወሰር ነጻነት ደግሞ ለተወሰነ ቡድን ሰርቶ ለተወሰነ ቡድን የማይሰራ መሆን የለበትም። አንድ ሀገር ውስጥ ካለ ድረስ ለኮሎኔል አበበገም የሚሰራው ነጻነት ለለሚ መስራት አለበት። ለለሚ የማይሰራው ነጻነት ለኮሎኔል መስራት አለበት። ስለዚህ የተወሰነ ቡድኖች ሲጠቀሙ እና ወደ ጥቅም ሲመጡ ነጻነት አለ የህዝብ ጥያቄ ተመልሷል ብሎ ያቀርባሉ። አልተመለሰም ብሎ መጀመራኑ ያስቀመጡት ቡድኖች ደግሞ አልተመለሰም ብሎ ይምንዳለ ማለትና ስለዚህ ቡኑ በሙሉ የኦሮሞ ነጻነት ጥያቄ አልተመለሰም መፍትሄ አላገኘም መፍትሄ ለማስገኘትና ጥቅሙና መፍቱ ነጻነቱ እንዲከበር እንተጋላለን ማለት ኦሮሞ ነጻነት ግንባር ወደ ፖለቲካ የኦሮሞ ፖለቲካ ፓርቲዎች በተለይ ወደ ወገንሳ ሲመጣ እንደ ኦሮሞ ነጻነት ግንባር ወደ ወገንሳ የገባ ነው አንድ ግንባር ሆነን ወይ ደግሞ እንደ አንድ ፓርቲ ሆነን ከሌሎቹ ጋር ለማዋሃድ ሳይሆን ሁሉም ፓርቲዎች የራሳቸው ነጻነትና መብት ተጠብቆላቸው በኦሮሞ ህዝብ መሰረታዊ መብት ላይ ግን ለማዋየት እና ኦሮሚያ ውስጥ የዲሞክራሲ ባህል እንዲዳብር እና ጸጸታ እንዲከበር ለማድረግ ነው ወደ ጋድ ሳይመጣ ነው። ያም በኦሮሞ እሴት ባህልና እሴት ሁሉም ፓርቲዎች እንዲከበሩ አብሮ መስራት የሚችሉበት ነጥብ ላይ አብሮ እንዲሰሩ አብሮ በመስራት የማይችሉበት ነጥብ ላይ ደግሞ እንዲወያዩ ለማድረግ ነው። ስለዚህ ወደ ጋድሳ ስንመጣ ፓርቲ እንደ ኦሮሞ ነጻነት ግንባር የነሳብይዘን የነቀዋቋም ይዘን ነው ማለት ነው። ያም ብቻም ሳይሆን እኛ የጋድሳ ወገንሳ ሐሳብ አመንጭም ነበር። አመንጭም ብቻም ሳይሆን ዶክመንቱም በዛ መልኩ እንዲደራጅ እና እንዲጻፍ አድርገናል። እንደ ኦሮሞ ነጻነት ግንባር ራሳችን አስተዋጽኦ አድርገናል። አሁንም በዛ እናምናለን እኛ። ነገር ግን በመንግስት አካባቢ ግን የጋድ ሰው ገንዛ የተወደደና እንዲቀጥል እንዳልተፈለገ ይገባናል። ለምን የኦሮሞ ፓርቲዎች ወደ አንድ ሐሳብ መምጣት ከቻሉ ለመንግስት እንደ ስጋት ተደርጎ ተቆጥሮ በተዛዋሪ መንገድ የጋድ ሰው እንዲዳከም ተደርጓል። ስለዚህ የኦሮሞ ነጻነት ግንባር ሞክሯል ለፍቷል በመዳከሙ ግን ተጠያቂ መሆን አይችልም ማለት ነው። በመንግስት እንደ ተዳከመ ምንድነው ማሳያ ነገር አለ? አንደኛ የጋድሳን የሚሰበስበው ያው መንግስትን የሚወክሉ መጀመሪያ የተመረጡ አቶ ለማ ጋርሳ ናቸው። ከዛ በኋላ ደግሞ ዶክተር አብይ ተክቷል። እንግዲህ በእነሱ በሳቸው ካልመጣበሰቀር ሌሎቹ መምጣት አይችሉም ማለት ነው። ወደ የቀሩት ፓርቲዎች ደግሞ እንግዲህ የራሳቸው አጀንዳ ይዞ አንድ በትብብር ወይ ደግሞ ተለያዩ መንገድ አብሮ ለመስራት ሜሞራንደም ኦፍ አንደርስታንዲንግ ሲፈራረሙ ነበረ። ሜሞራንደም ኦፍ አንደርስታንዲንግ ፓርቲዎች ሲፈራረሙ ኦዲፒ ፍቃደኛ አልነበረም። ስለዚህ ሌሎች ተቃዋሚ ፓርቲዎች አብሮ ለመስራት ሌላ መፍትሄ ለመፍጠር ሞክረዋል። እንግዲህ እንደ ፓርቲ ደረጃ እንግዲህ ያኔ የነበረው ኦዲፒ ለኦሮሞ ህዝብ መብትና ጥቅም ተቆርቋሪ ቢሆን ኖሮ ከሌላ ፓርቲዎች ጋር ለመስራት ምርጫ አይሄድም ነበረ። ምክንያቱም የኦሮሞ ፓርቲዎች ናቸው እንግዲህ የኦሮሞን ህዝብ መብትና ነጻነት ለማስጠበቅ የተደራጁት። ስለ የአማራ ፓርቲ አይደለም ወይ የትግራይ ፓርቲ አይደለም ወይ የሶማሌ ፓርቲ አይደለም የኦሮሞን መብትና ጥቅም የሚያስጠብቀው። ነገር ግን ኦዲፒ አሁን መልኩን ቀይሮ ፒፒ ሆኗል፣ ፕሮስፐሪቲ ፓርቲ ሆኗል። እነሱ ከኛ ጋር ለመስራት ፍቃደኛ አልነበሩም። ስለዚህ ምርጫቸው ከሌላ ቡድን ጋር ለመስራት ስለሆነ ለኦሮሞ ህዝብ ለመስራት ደግሞ የምንፈልግ ፓርቲዎች ደግሞ አብረን ለመስራት አብረን ለመቀጠል ሄደናል ማለት ነው። ስለዚህ ያንን ይዘን ወደ ገምታ ለመመስረት መጥተናል። ገምታ ስንመሰረት እንግዲህ ሶስት ፓርቲዎች ናቸው ያሉት። እኛ አሁንም ገምታ በተለያዩ ሐሳቦች ላይ የሐሳብ ፍጭት ቢኖርም ጠንካራ ፓርቲ ሆኖ ይወጣል የሚል ግምት እና እምነት አለን። አሁንም በዛ ላይ እየሰራን ነው።
የቦታ የኮታ መካፈል የፐርሰንት መሰጠት ያ የበንበር ጉዳይ አይደለም። ምርጫ አልደረሰም ለምርጫ አለን ያለንም ከተቃዋሚ ፓርቲዎች በህዝብ ፍላጎት ተመርጦ ፓርላማ ይገባል ወይ ደግሞ ካውንስል የጨፈ ወርማ ይገባል በዛ በስልጣን የምንጣለበት ምን ምክንያት አለ ማለት ነው። በተለያየ አካባቢ የምንነሳ እንደዛ አይደለም እንደዛ መሆን ይችላል። ነገር ግን ፓርቲዎች እንደማንኛውም ፓርቲ ይደራደራሉ በተለያየ ነጥብ ላይ ነጥብ አንስቶ ይደራደራሉ። ስንደራደር ደግሞ የትኛው ነው የኦሮሞን ህዝብ ይበልጥ የኦሮሞን ህዝብ መብትና ጥቅም የሚያስከብረው የትኛው ነጥብ ነው ብለን እንደራደራለን ከየትኛው ፓርቲ ጋር ቢሆን። በዛ ድርድር ስንደራደር ይሄ ነጥብ አይሆነኝም ይሄ ነጥብ ደግሞ ይሆነኛል የሚል ፓርቲ እንደ ፓርቲ አቋሙን ማንጸባረቅቻል የትም ቦታ። በዛ ውስጥ ሁሉም ፓርቲዎች የትኛው ሐሳብ በተሻለ መልኩ የኦሮሞን ህዝብ ጥቅምና መፍቲን ያስከብራል በሚል ነጥብ ላይ ሲደራደሩና ሲከራከሩ ያሳፍ ፍጭትና ግጭት እንደነበረ እናቃለን። ስለዚህ ወደፊትም ይሄ ይከተላል። ህዝብን የህዝብን ጥቅምና መፍት ለማስከበር በሚነድበት መንገድ ላይ አሁንም እንከራከራለን እንደራደራለን ሐሳብ እናመጣለን እናመነጫለን። በዛ ሐሳብ ደግሞ ያሳፍ ፍጭትና ግጭት ይኖራል። በዛ ውስጥ ማንንም ለማስደሰት ለማንንም ደግሞ ለማስቆረፍ ሳይሆን የኦሮሞን ህዝብ መሰረታዊ የሆነ ዘለቀታዊ የሆነ የኦሮሞን ህዝብ መፍትና ጥቅምን ለማጸበቅ እንደራለን። ይሄ ከኦሮሞ ፓርቲ ብቻም ሳይሆን ከሌላ ፓርቲ ጋር ስንሄድ ድርድርና መደራደር እና መከራከር ያለ ነው። እኛ የፖለቲካ ፓርቲ ነው። የፖለቲካ ፓርቲ ስንሆን ደግሞ የተሻለ ሐሳብ እስካለን ድረስ በዛ ሐሳብ እንደራደራለን ማለት ነው። እንደው ምናልባት በአንድ ደቂቃ እንዲመልሱልኝ ወደ እሳቸው ጋር ከመለፊ በፊት አሁን እሳቸውም ቅድም ሲያነሱት አለ እርሱ አሁን ያነሱት ላይ ለምሳሌ የኦሮሞ ነጻነት ግንባር ካልተሳሳኩኝ 40 ሚል ኦፌኮ አለ በጀነራል ከማል ገልቹ የሚመራ ፓርቲ አለ የዚህን ያህል ቁጥር አስቀምጠው ነበር አለመስማማቶች ተፈጥሯል። ከዛ በኋላ ምንድነው እሱኛው ቁጥር አልገባኝ ማለት 40 50 የሚባለው ነገር የተፈራረመ ሰነድ ስለሌለ ያልተፈራረመ ሰነድ ላይ ማውራት አንችልም። እኔ ቅድም ነግራለሁ ማንኛውም ሐሳብ በፖለቲካ ፓርቲዎች መድረክ ላይ ይነሳል። ማንኛውም ሐሳብ ያለው የተሻለ ሐሳብ ያለው ፓርቲ ሐሳቡን ይዞ ይመጣል ሐሳቡን ያንሸራሽራል ሐሳቡ ላይ ይከራከራል ያሳፍ ፍጭትና ግጭት ይኖራል። በዛ ውስጥ ከተደራደርንና ከተከራከርን በኋላ ለኦሮሞ ህዝብ ይሆናል የሚለውን ይዘን እንወጣለን ማለት ነው። አመሰግናለሁ ጀነራል አበበ። ያው እግረ መንገድ ቀድሞ አፍሪካ ላይ ተነጋግረናል እርሱ መረጃ ይላችሁ የሉትም ኮሎኔል ብሎ ቀድም ሲጠቅሱ ነበር ጀነራል ሆኗልና በዛኛው ሲያሜ ያስተካከለን እንከተላለን። አሁን አንድ ጥያቄ ቀድም ሳቸውም ሲያነሱ ያነሱት ነገር አለ የኦሮሞ ህዝብ ጥያቄ 10 ከመቶ የሚሆነው አልተመለሰም የሚል ነገር ተነስተዋል። በግለሰብ ደረጃ እርሶ ትጥቅ ትግል በገቡበት ጊዜ መልሶ አልተመለሰም የኦሮሞ ህዝብ የሚል ነገርን ይዘው ነው የገቡት። አሁን ምን ታምር ተፈጥሮ ነው መልሶ የተመለሰ ነው የሚል ሐሳብ የሚያነሱት የሚልም ሐሳብ ተነስተዋል። ካቶ ለሚ እዚህ ላይም አጠቃላይ ሐሳብ ይስጡ። እኔ ጫካ የገባሁት ያው ቅድም ያነሳሁት የኦሮሞ መፍት ተረክቷልና ይሄ የኦሮሞ መፍት የረገጠው ግሩፕ በሰላማዊ መንገድ የኦሮሞን ህዝብ ጥያቄ ለመልሶ ስለማይችል ይሄንን ግሩፕ በኃይል ከስልጣን ማስወገድ አለብን። የኦሮሞን ህዝብ ጥያቄ በትግል በትጥቅ ትግል በማንኛውም ትግል ማለት ነው የትጥቅ ትግልም ሰላማዊ ትግልን ያቀናጀን ይሄን ነምሰበላ ግሩፕ ከዚህ ከስልጣን ማስወገድ አለብን ብለን ነው ጫካ የገባ ነው። ስለዚህ ያ ትግል የቆየ ትግልም ቢሆን እንግዲህ ከዚህ ከሁለት አመት በኋላ ከሁለት አመት በፊት ስርዓቱ ተቀይሯል። ስርዓቱ የተቀየረው በኦሮሞ ህዝብ ትግል ነው። እኔም አለሁበት አቶ ለሚም አለሁበት ማናችንም አለንበት። ድሮ ትግሉን ጀምሮ ህይወታቸውን መስዋዕትነት ያደረጉ ግለሰቦችም ብዙ ጀግኖችም ብዙ አዋቂዎችም መስዋዕትነት ከፍሏል። እንግዲህ ያን ያደረገው ነው ይሄንን ቀን ለማየት ነው።
ከ27 ዓመት ከ4 ዓመት በፊት ወይም ከ2 ዓመት በፊት ኦሮሚያን የሚያስተዳድሩ ሌሎች ነበሩ። በስማ በሎ ነው ኦሮሚያ ሲተዳደር የነበረው። ዛሬ ግን ኦሮሚያ ውስጥ ምንም አቶ ሽመልስም በሌላ ሰው መተካት ካልሆነ አቶ ሽመልስ ወይም አቶ ለሚን በአቶ ሽመልስ መተካት ካልሆነ ትግላችን ማን ነው ዛሬ ኦሮሚያን የሚያስተዳድረው ያለው? ኦሮሞ አይደለም። ድሮ እኮ በኮማንድ ፖስት በተለያየ አስተርጓሚዎች ከትግራይ አማካሪ ምናምን እየተባሉ ሰለሞን ጢሞ እና ሰለሞን ጢሞ ነበሩ ኦሮሞን ሲያስተዳድሩ ነበሩ። የኦሮሞን ሀፍት ንብረት ሲቆጣጠሩ የነበሩ ጥቂት ግለሰቦች ናቸው። ዛሬ እኛ እርስ በርሳችን ካልተስማማንና ችግር ካላመጣን ማን አለ በኦሮሚያ ውስጥ? አንድ ሰው አንድ ግለሰብ ኦሮሚያ ውስጥ ከማንኛውም ብሔር ማለት ነው ተንቀሳቅሶ ኦሮሚያን የሚገዛ ወይም ኦሮሞን የሚያፈን ማንም ግለሰብ የለም። ኦሮሚያን የሚያስተዳድሩት ኦሮሞዎች ናቸው ከታች እስከ ላይ። ይሄ ተመልሷል። በቋንቋችን እየተናገርን ነው። በቋንቋችን እየተዳኘን ነው። በቋንቋችን እየሰራን ነው። በንብረታችን እያዘዝን ነው። በክልላችን ውስጥ ከኛ ውጪ ማንም ባለቤት የለም። ትግላችን አቶ ሽመልስን በአቶ ቤኛ መቀየር ካልሆነ ወይ ደግሞ አይ ሌላ አጀንዳ አለን ካልሆነ ካላሉ ማለት ነው። እኔ የታገልኩት ለዚህ ነው። ለራሴ ጠቅላይ ሚኒስቴር ለመሆን አይደለም የታገልኩት። ለራሴ ወይ ደግሞ ሚኒስቴር ለመሆን አይደለም። ለራሴ ፕሬዝዳንት ለመሆን አይደለም። የኦሮሞ ህዝብ ይሄን ቀን እንዲያዩ ነው የታገልኩት። የኦሮሞ ህዝብ ትላንት ከነበረው ጭቆና እስር ቤቶች በኦሮምኛ ቋንቋ ይነገሩ ነበር፣ ዛሬ የለም። ወንጀለኛ ነገም ይታሰራል። ወንጀለኛ ይታሰራል ማለት አይደለም፣ የትም ዓለም ወንጀለኞች ይታሰራሉ። ደረቅ ወንጀል የሚሰራ ሌባ ይታሰራል፣ ነምሰገዳ ይታሰራል፣ ወንጀል የሚሰሩ በሙሉ ይታሰራሉ፣ ነገም ይታሰራሉ። ግን በፖለቲካ ምክንያት አንተ ጠባብ ነህ፣ አንተ ኦነግ ነህ፣ አንተ ምናምን ነህ ተብሎ እየታሰረ የኢትዮጵያ እስር ቤቶች በኦሮሞ የተሞላበት ዘመን ነበር፣ ዛሬ የለም። ኦሮሚያን የሚያስተዳድሩ ሌሎች ሰዎች ነበሩ፣ ዛሬ የለም። የኦሮሞ ጥያቄ ደግሞ የሚባለው እኔ የኦሮሞ ጥያቄ አልተመለሰም የሚባል ነገር መሰረታዊ ጥያቄዎቹ ተመልሰዋል። አሁን ራስን ማስተዳደር ትላንት ሲደበደብ የጦር ሰራዊትን መኪና አይቶ ገደል የሚገባ ሰው የሚሸሽ ሰው ዛሬ አይሸሽም። የጸጥታ ኃይሉ ትላንትና ሌላ ነበር፣ ዛሬ ተስተካክሏል። መከላከያ ሌላ ነበር፣ ዛሬ ተስተካክሏል። እና አሁን እኛ እርስ በራሳችን ካልተስማማንና ችግር ካላመጣን የኦሮሞ ህዝብ ችግር የለው። ስቴፕ ባይ ስቴፕ ደረጃ በደረጃ ጥያቄዎቹ እየተመለሱ ናቸው። የኦሮሞ ህዝብ ጥያቄ ደግሞ ለዘላለሙም ተመልሶ አያልቅም። ምንድነው የኦሮሞ ህዝብ ጥያቄ? እንኳን የኦሮሞ ህዝብ ጥያቄ የአሜሪካም ህዝብ ጥያቄ ተመልሶ አላለቀም። የኦሮሞ ህዝብ ጥያቄ ዛሬ መንገድ ካስፈለገው አንድ ገጠር ነገ ያቺ መንገድ እኮ ወደ አስፋልት እንድትቀየር ይፈልጋል። ዛሬ ውሃ ካስፈለገው ያ ውሃ ደግሞ ነገ ንጹህ ውሃ እንዲሆንለት ይፈልጋል። ትምህርት ቤት ሃይ ስኩል ካስፈለገው ነገ ዩኒቨርሲቲ እንዲሆን ይፈልጋል። ስለዚህ የኦሮሞ ጥያቄ አልተመለሰም የሚባለው ተቆጥሮ ለዘላለሙ እቺ ምድር እስካለ ድረስ ኦሮሞ ጥያቄ አለ። የኦሮሞ ጥያቄ 2 3 4 አይደለም። የኦሮሞ ጥያቄ ሰው እስካለ ድረስ ጥያቄው ለዘላለሙ ይሄዳል። ከስር ከስር ደግሞ እየተመለሰ ይሄዳል። አሁን መሰረቱ ትላንት ሰው ሲገድለን የነበረ ሰው ዛሬ የለም። ራሳችን በራሳችን ካልገደል የሚገድለን ሰው የለም። ቋንቋ ብሎ ነበር አቶ ለሚ። ቋንቋ እንግዲህ በህገ መንግስቱ ነው የሚመለሰው። ዛሬ ብልጽግና አንደኛ የኦሮሞ ቋንቋ ኦሮሚኛ ቋንቋ የፓርቲዎች ቋንቋ እንዲሆን ወስኗል። ለሚቀጥለው ደግሞ የኦሮሞ ቋንቋ የፌደራል ቋንቋ እንዲሆን ስራ እየተሰራ ነው። እንግዲህ ሁሉ ነገር በአንድ ጊዜ የሚመለስ አይደለም፣ ስርዓት አለው። እቺ ሀገር የምትተዳደረው የራሷ ህገ መንግስት አላት። በህገ መንግስቱ መሻሻያ የሚጠይቁ ነገሮች አሉ። እነዚህ በሂደት የሚመለሱ ናቸው፣ ግን የተረሱና የተተዉ አይደሉም።
የቋንቋም ቢሆን ማለት ነው። እና የኦሮሞ ህዝብ ጥያቄ ትንሽ አድርገን ባናስቦ ጥሩ ነው። የኦሮሞ ህዝብ ጥያቄ በጣም ብዙ ነው፣ ለዘመናት ይከተላል። የአሜሪካ ህዝብ ጥያቄ አልተመለሰም እስካሁን። ምክንያቱም ሰው ፍላጎቱ እየጨመረ የሚሄድ ስለሆነ እንደዚህ ዝም ብሎ በመንገድ በተለያየ በተናነሽ ነገር የኦሮሞ ህዝብ ጥያቄ ባናሳንሶ እኔ ጥሩ ነው ብዬ ነው ማስተው። ሰፊው ምህዳር ነው። አፍታ ቆይታ ውስጥን ተመለሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። አቶ ለሚ የተነሳው ላይ መጠነኛ ሳብ መስጠት ይችላሉ። ወደ ቀጣይ ጥያቄ ልለፍ። እንግዲህ ከጸጥታ ጋር በተገናኘ የኦሮሚያ ብሔራዊ ክልላዊ መንግስት ውስጥ የጸጥታ ችግር አለ የሚሉ ሰዎች አሉ። በቅርብ ጊዜ እንኳን በእንግሊዝ በኛ ጣቢያ ላይ ውይይት ያደረጉ ሰዎች ከትግራይ ጸጥታ ይልቅ የኦሮሚያ ክልል ጸጥታ ያሰጋኛል የሚል ሐሳብ ተንጸባርቆ ነበርና ይሄ ምን ያህል እውነት ነው? ምዕራብ ኦሮሚያ አካባቢ እንግዲህ ወለጋ ችግር እንዳለ በኮማንድ ፖስት ስር ህዝቡ እንዳለ ይነገራልና መቼ ጊዜ ደግሞ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ ጉብኝት ባደረጉበት ጊዜ ከህዝቡ ጋር ውይይትም አድርገናል፣ በሰላማዊ መንገድ ፈተናል የሚል ነገር ተንጸባርቆ ነበርና ምንድን ነው አዲስ ግድያ አለ የሚል ነገር ደግሞ ይነሳል። ምንድን ነው ያለው ችግር እዛ አካባቢ ላይ? እስቲ ጉጂም ይነሳል ይጎን። መጀመሪያ ወደዛ ከማለፍ በፊት አንድ ሀሳብ ተነስቶ ነበረ። የኦሮሚያ እና የኢትዮጵያ እስር ቤቶች ኦሮመኛን ይናገሩ ነበረ፣ አሁን አይናገርም የሚል። አሁንም በስፋት የኢትዮጵያ ማረሚያ ቤቶች ኦሮመኛን ይናገራሉ። ይህንን ለማስረዳት ብዙም ባንርቅ ቅሊንጦ መሄድ ያስፈልጋል። ቅሊንጦን መጎብኘት ያስፈልጋል። ቅሊንጦ ምን ያህል የኦሮሞ ነጻነት ግንባር አባሎች እንዳሉ በተለያየ ምክንያቶች ታስሮ እንዳሉ ያንን መረጋገጥ ያስፈልጋል። ያን ብቻም ሳይሆን በርካታ የኦሮሚያ ፖሊስ ጣቢያ ውስጥ በየፖሊስ ጣቢያው በየጉራንጉሩ እንዳውም አሁን የባሴ መጥቷል። ድሮ እኔ ታስሬ ነበር፣ በወያኔ ጊዜ ታስሬ ነበር። ረጅም ጊዜ እስር ቤት ቆይቻለሁ። በዛ ጊዜ ምን ነበረውን የመራ ቤት ባህልና ቋንቋን በደንብ አውቃለሁ። አሁን ደግሞ ብዙ ሰው በመታሰሩ እያየሁት ነው ያለው። ኢትዮጵያ ውስጥ ምንድን ነው ያለው? ህግን የማክበር ባህል የለም። በወያኔ ጊዜም አልነበረም፣ አሁን የለም። ምን ለማለት ፈልገ ነው? አንድ ሰው ሲታሰር በ24 ሰዓት ውስጥ ፍርድ ቤት የመቅረብ መብት አለው። ወንጀሉ መታወቅ አለበት። ጥፋተኛ ከሆነ ማንኛውም ሰው በወንጀሉ በጥፋቱ በህገ መንግስቱ በህግ መዳኘትና የመጠየቅ መብትም አለው አንድ ሰው። ነገር ግን አሁን ኦሮሚያ ውስጥ ሺዎች ሲታሰሩ ያለ ፍርድ ቤት ትእዛዝ፣ አንደኛ ያለ ፍርድ ቤት ትእዛዝ ነው የሚታሰሩት፣ ሁለተኛ በአግባቡ ፍርድ ቤት ሳይቀርቡ ለወራት ይታሻሉ። አንድ ፖሊስ ጣቢያ የፖሊስ ጣቢያው አለቃ ወይ ደግሞ ኮማንደር ሰዎቹ ለምን እንደታሰሩ አያውቅም። በአደራ ነው የመጡት እነዚህ ሰዎች፣ የኔ እስረኛ አይደለም ይላል። ወደ ሌላ ከዛ የተወሰነ ወር እዛ ቦታ ፖሊስ ጣቢያ ከታሰሩ በኋላ ለምሳሌ እንበል ቡራዩ ከታሰሩ በኋላ ከወራት በኋላ ደግሞ ወደ ሱሉልታ ይዘዋወራሉ። በሱሉልታም ሄዶ ሲታሰሩ ፍርድ ቤት አይቀርቡም እነዚህ ሰዎች። አንደኛ ህገ መንግስታዊ ጥሰት እየተደረገባቸው ነው። ሁለተኛ መብታቸው ተጥሶ ቤተሰብ ሳይጎበኛቸው፣ የህግ ባለሙያ ሳይጎበኛቸው በአደራ መልክ እንደ ዕቃ ከአንድ ቦታ ወደ ሌላ ቦታ እየተወሰዱ ለወራት ይታሻሉ። ይሄ ምን ማለት ነው? ቃሊቲ ቁጭ ብሎ ኦሮመኛ የሚናገር እስረኛ የቃሊቲ ቋንቋ ኦሮመኛ ከሆነ አሁን እዛ ትንሽ ይቀንስና ከዛ በኋላ የቡራዩ ቋንቋ ኦሮመኛ ከሆነ የቡራዩ ማረሚያ ቤት ቋንቋ እስረኛ ኦሮመኛ ከሆነ የሱሉልታ ኦሮመኛ ከሆነ የቅሊንጦ ኦሮመኛ ከሆነ አሁን ደግሞ አባሳማ የሚባል አለ እሱም ኦሮመኛ ከሆነ የትኛው ነው የቀነሰው?
ስለዚህ በይ አሁን የእስር ቁጥር ጨመረ እንጂ አልቀነሰም። ምናልባት ትላንትና ግዳይ የሚባል ሰውዬ አስሮ ይሆናል። ዛሬ ደግሞ ጫላ የሚባል ሰውዬ ያሰረ ነው። ስለዚህ ትላንትና ግዳይ ስለታሰረ ኦሮመኛ ይናገር ነበር። ዛሬ ጫላ ስለታሰረ ኦሮመኛ አይናገርም ብለ መናገር የለብንም። ይሄ መስተካከል አለበት። ሁለተኛ ሰዎች ስታሰሩ በሕገ መንግስቱ ተሰራለባቸው። መብታቸው ለምን ይጣሳል? ለምንድን ነው እነዚህ ሰዎች ፍርድ ቤት የማይቀርቡት? ለምንድን ነው ህጋዊ የሆነ ዳኝነት እና የዳኝነት መብት የማያገኙት? ለምን የማይዳኙት? ለምንድን ነው ሰው በየመንገዱ የሚታፈነው? ያለ ፍርድ ቤት ትዕዛዝ ለምን ነው ሰው የሚታሰረው? የተከበሩ ጠቅላይ ሚኒስትር ነው ቃለ መሐላ ሲፈጽሙ የተናገሩት ነገር አለ። ሳንመረምር ወንጀለኛ መሆናቸው ሳናቅ ሳናራግጥ አናስርም ነው ያሉት። አሁን ግን ያ አይደለም እየተፈጸመ ያለው። የተከበሩ ጃላ በበ ያቃሉ የኦሮሚያ ጸጥታ ቢሮ ስለመሰሩ እንዴት እንደመሰሩ የኦሮሚያ ጸጥታ ቢሮ እንዴት ሰዎችን እንደማያሰር በደንብ ያቃሉ። ያንንም አብራት ይቻሉ ማለት ነውና በየቦታው ሰው ታስሯል። በየቦታ ያለው ሁሉ ማራበት አሁንም ኦሮሚኛን ይናገራል። ያ መስተካከል አለበት። ነጻነት እስካለ ነጻነት አለ ብሎ የሚያምኑ ከሆነ ያንን የርሶ መስሪያ ቤት ማስተካከል አለበት። ሰው ያለ ወንጀሉ መታሰር የለበትም። ሰው አሁን ለምሳሌ አዋጅ ቢሾ ለምንድን ነው ሰው የሚታሰረው? ሰው ለምንድን ነው ሰንቀል ላይ የሚታሰረው? ሰው ለምንድን ነው ጦር ላይ የሚታሰረው? ሰው በየሚሊተሪው ለምንድን ነው የሚታሰረው? 21ኛ ክፍለ ዘመን ሆነን ነጻነት ትልቅ ቦታ ባለበት ዓለም ላይ ሆነን የሰው መብት ለምንድን ነው የሚጣሰው? እና ይሄንን ማለት ፈልጋለሁ። ሁለተኛ ኦሮሚያ ውስጥ ምዕራብና ደቡብ ኦሮሚያ ብቻ ባይስ ምናልባት ወደዛ ሳይሙ ይሄዳሉ። አንድ ጥያቄ ግልጽ እንዲያረጉልኝ ነው። ቅድም ጀነራል አበበም ሲያነሱ ሰው በተለያየ ምክንያት ሊታሰር ይችላል። ያው እስር አይቆምም በአንድ ሀገር ውስጥና የኦሮሞ ነጻነት ግንባር አባላቶች በፖለቲካ አመለካከታቸው ነው የታሰሩት ወይ ምንድነው? እግረ መንገዱ እርሱ ያነሱት ለምሳሌ በ48 ሰዓት ውስጥ ፍርድ ቤት የማይቀርቡ ከሆነ ይሄ ጥሰት ነው፣ ሊታረም የሚገባው ጉዳይ ነው። ተያዥ ህገ መንግስቱ የሰጣቸው ሰው መብቶች እስረኞች በምንም አይነት መንገድ በፖለቲካ ምግባ በምንም ሊከበርላቸው ይገባል። ይሄን አስምረንበት ሳለ የኦሮሞ ነጻነት ግንባር አባላትም ይሆኑ አመራሮችም ይሆኑ ሲታሰሩባችሁ በፖለቲካ እሳቢያቸው ነው ወይ የታሰሩት የሚለውን እስቲ እናንሳ ተረጋጋ። እኛ በርግጠኝነት የኛ አባል ብቻም ሳይሆን የኛ አመራሮች በፖለቲካ አመለካከታቸው እየታሰሩ ነው። ለምሳሌ የኦሮሞ ነጻነት ግንባር የማዕከላዊ ኮሚቴ አባል የሆነ አማን ፍሌ የሚባል ቡራዩ ጃል አብዱ ዳጋሳን ለመጠየቅ ሄዶ ታስሯል። አሁን የት ነው የወሰዱት? ቡራዩ ከታሸ በኋላ ፍርድ ቤት ነጻ ለቀቀው። ወንጀል እኛ አይደለም ተብሎ የቡራዩ ፍርድ ቤት ነጻ ለቀቀው አማን ፍሌ። ከዛ በኋላ ወዴት ወሰዱት? ወደ ቦረና ወሰዱት። አሁን አማን ፍሌ የህግ ጥሰት ተደርጎበት የቦረና ዞን የፖሊስ መምሪያ ውስጥ ነው ያለው። ለአንድ ወር እዛ ታስሯል። ለሁለት ወር ቡራዩ ነው ታሰረው። ቡራዩ ታስሮ ፍርድ ቤት ነጻ ለቀቀ በኋላ ነው እንደ አማን የኦሮሞ ነጻነት ግንባር ከፍተኛ አመራር ውስጥ ነው ያለው። ደቻት ሮባ መባል የኦሮሞ ነጻነት ግንባር ማዕከላዊ አባል የሆነው ባሌ ላይ ታስሮ ባሌ ለረጅም ጊዜ ከታሰረ በኋላ ወደ ጎባ ወሰዱት። አሁን እንደዚህ እየተደረገ በፖለቲካ አመለካከታቸው ንጹሃን ሰዎች እየታሰሩ ነው። በሺ በመቶ አይደለም በሺ የሚቆጠሩ። ለኛ ወንጀለኛ አንተባበርም። የኛ አባሎች ወንጀል ሰርቶ ከተገኙ እኛ ወንጀል ስለሰሩ ብቻ አንተባበራቸው። ነጻ የሆኑ ሰዎች ግን በፖለቲካ አመለካከታቸው እየታሰሩ ነው፣ እየተሰቃዩ ነው። ምን እምነት አለ? ኦኬ እኔ ሰዎች ይታሰራሉ ያለ ፍርድ ቤት ትዕዛዝ የሰብአዊ መብት ጥሰቶች ተደርጎባቸዋል እናምን የሚባለው እንግዲህ ችግር ካለ መንግስት ያስተካክላል። ብዙ አባሎቻችን እንደ መንግስት እንደ ተቋም ሳይሆን አንድ ሰው ችግር ሊፈጥር ይችላል።
እየታየ እርምጃ እየተወሰደ ማስተካከያ እየተወሰደ ምስተካከሉ ነገሮች ይኖራሉ። ነገር ግን አሁን አቶ ለሚ የሚያቀርቡት ሰዎች የታሰሩት በፖለቲካ አመለካከታቸው አይደለም። በፖለቲካ አመለካከታቸውማ ቢሆን ለምን ኦነግ ዚ ከኤርትራ ተከዶ አምጥቶ እዚህ ያስቀምጣሉ? መንግስት እኮ ነው ያመጣው። ሁላችንም መንግስት ነው የመለሰን። በፖለቲካ አመለካከታችንማ ቢሆን ኖሮ ወደዚህ ማገር ባልተመለስን ነበር። ምክንያቱም አሸባሪ ምናምን ተብሎ ህግ ወጥቶብን ያ ህግ ሁሉ ተሽሮ ነው የመጣ ነው። ነገር ግን የሚታሰሩ ያሉት ነምሰገዳዮች ደቻስ ከደቻስ ሮባ ለነሳል ደቻስ ሮባ የኦሮሞ ታጋይ ነበር። በኋላም የሆነ ታጋይ ውስጥ ገባ። በኋላም የሆነ ካምፕ ውስጥ ገባ። በኋላ ደግሞ የኦሮሞ አንድነት ነባ ነጋጋ ነው የነበረው። ቅርብ ጊዜ ወደ እናንተ ገባ። እዚህ ባሌና ሶሎሎ አካባቢ ኬንያ እየተመላለሰ ሽጉጥ ያመጣ ሰውን ያስተጠቀ ይገድል ነበር። ደጃዝ ሮባን እኔ ያቃለሁ። ከሻሸመኔ አካባቢ ነው የተያዘው። ሞጎልቡስ የሚባል ሰውዬ የሆነች ቲም ይዞ ባሌውን ሲንከሳቀስ የነበረው ያገር ሽማግሌ ገድሎ ህዝብ እኮ ነው ከቦ ያዘው። ህዝብ ከቦ ያዘውም ራሱ እስር ቤት ገብቶ ፍርድ ቤት ምስክር አልተገኘበትም ብሎ ነፃ አውጥቷል፣ ነፃ ለቆታል። ያ ወንጀለኛ ነው። እንደገና ወደ ወንጀሉ አሁንም ተመልሶ ሽጉጥ ይዞ ሰውን ለማስገደልና ለመግደል ሲንከሳቀስ ነው የተያዘው። እዚህ ጋር ቡራዩ ላይም የትም ቦታ እንትና ሱሉልታ ላይ ማረሚያ ቤት የለም፣ ፖሊስ ጣቢያ ሊኖር ይችላል። ግን ከተለያየ ቦታ ሽጉጥ እያስታጠቁ አባቶርቤ ምናምን እየተባለ በየከተማ ስኳድ ፈጥሮ ሰውን እያስገደሉ መንግስት ህዝብ እኮ መንግስት የለም ወይ እስከማለት ድረስ የደረሰበት ሁኔታ ነው። ምክንያቱም እነዚህ ሰዎች በዚህ በኩል በሰላማዊ መንገድ እንታገላለን ይላሉ፣ በዚህ በኩል ደግሞ አስታጥቆ ሰውን በየቀኑ ሰውን ያስገድላሉ፣ ሰውን ጠልፎ ይወስዳሉ። ልክ እንደ አሸባሪ እንደ ቦኮ ሐራም እንደ ተለያየ አልቃይዳ ይሄን ስራ ነው የሚሰሩት። በአንድ በኩል ማህበረሰብ ውስጥ አንድ በኩል ደግሞ በሰላማዊ መንገድ እንታገላለን ብሎ ከመንግስት ጋር ሲደራደሩ ይውላሉ። እነዚህ ሰዎች ሲያዙ ደግሞ እንደዚህ ያደረጋችሁ ነው፣ ሰውን እየገደላችሁ ነው፣ እናንተ በዚህ ሀገር ውስጥ መታገል ያለብን በሰላማዊ መንገድ ብቻ ነው፣ ታጥቆ መታገል አይቻልም፣ ህገ መንግስቱም አይፈቅድም። መጀመሪያውንም ወደዚህ ሀገር ፓርቲዎች የተመለሱት በሰላማዊ መንገድ ብቻና ብቻ መታገል እንዳለባቸው ተስማምቶ ነው ተብሎ ሲነገራቸው የኛ አይደለም ይላሉ። እነዚህ ሰዎች ደግሞ ተይዘው ከታሰሩ የኦሮሞ ህዝብ እስር ቤት ውስጥ ገባ ብሎ ደግሞ ሰማይ አድርሶ ይናገራሉ። የታሰሩት ነምሰገዳዮች፣ ወንጀለኞች፣ አባቶርቤዎች ናቸው። አጋጣሚ ተጠርጥሮ ተይዞ ምናልባት በዛ ያልተሳተፈ ሰው ሊያዝ ይችላል፣ እየተጣራ ግን ይለቀቃል። እሺ፣ አመሰግናለሁ። ወደ እርሶ ልመለስ። የወለጋ የጉጂውን ጉዳይ ላንሳ። ማለት ያው እንግዲህ እንሰማለን፣ በተለያየ ምክንያት ኮንታክት አለን እዛ አካባቢ ላይ እና በተለይ ምዕራብ ኦሮሚያ አካባቢ ላይ ኮማንድ ፖስት እንዳለ ይታወቃል። ረዝሞበታል፣ አካባቢው ላይ ትንሽ አስጨናቂ ነገር አለ የሚል ወሬ ይሰማል። እሱኛው ላይ ሪያክት ያደርጋሉ። ግን በአንድ ሳይድ አሁን እሳቸው ያነሱት ላይ ደግሞ እርሶ ሪፍሌክት እንዲያደርጉልኝ፣ ለምሳሌ ምዕራብ ኦሮሚያ አካባቢ ጫካ ውስጥ የሚንቀሳቀስ ታጣቂ ቡድን አለ እና እሱ ቡድን ኦነግ ሸኔ የሚል ስያሜ ተሰጥቶታል የሚል ነገር እንሰማለን። የኦሮሞ ነጻነት ግንባርና ኦነግ ሸኔ ትክክለኛ ላይን ላይ በመስመር ምት የሚገናኝበት ነገር አለው ምንድን ነው? ከዛ እንነሳና እስኪ የዚህ ጉጂውንና የምዕራብ ኦሮሚያውን ጉዳይ እናንሳ። አንደኛ ማስተካከያ፣ እዚህ ቦታ ማስተካከያ የሚደረግበት ኦነግ ሸኔ የሚባል ስያሜ ተሰጥቶታል። ስያሜ ማን ነው የሰጠው የሚል ነው። ወያኔ ሲያደርግ የነበረው ሪፕሊካውን አሁንም እየተደረገበት ነው። እኛ ኦነግ ሸኔ የሚባል ቡድን አናውቅም። ኦነግ ሸኔ የሚባል ድርጅትም የለም፣ አልተመሰረተም። ስለዚህ
ወያኔ ኦነግ አጥፊ ኦነግ አሸባሪ ይል እንደነበረና በዛ አሳቦ ሰዎችን የየሱን ፖለቲካ አቋም የማደገፉና የሱን የፖለቲካ መንገድ የማይከተሉትን ሁሉንም ቡድኖችና ሁሉንም ቡድኖች ብቻ ሳይሆን ለኦሮሞ ህዝብ የሚቆረቆሩትን ኑራን ተማሪዎች የፖለቲካ ድርጅቶች ጋዜጠኞችና ተለያዩ ኃይሎችን ሲያባርር ሲያሳድድ ሲያስር ሲያሰቃይ እንደነበረ እናቃለን በዛስም አሁን በምን መልኩ አንድን ሰው እናሰቃይ የሚል ሲፈልግበት ቆየና ወነገቻን የሚባል ወንት ወጣ ስለዚህ እኛ በእኛ አመለካከት ወነክሻኔ የሚባል ቡድን የለም እንደሌለ ነው የምናቀው እኛ እንደ ፓርቲ የኦሮሞ ነጻነት ግንባር ነን እነን የኦሮሞ ነጻነት ግንባርን አላማ የሚያቆይ የኢትዮጵያ ህዝብ የሚያቆይ የተባበሩት መንግስታት እና የአፍሪካው እና ሁሉም ተቋማት የሚያቆት ነውና በዛ ባነከራከረ ተሻለ ነው እሄስም እንዴት ለምን እንደመረጡ ያው ለወንጀል እንድመቻቸው ወይ ደግሞ ወንጀለኛ ለማሰኘት እንድመቻቸው አድርጎ ነው እሄስም የፈጠሩትና እየተቀመበት ያሉት የጸጣ ችግር አለ የጸጣ ችግር አለ በርካታ አሁን ውስብስብ የሆነ ለመቋጠር የሚያስቸግር የጸጣ ችግር አለ ኦሮሚያ ውስጥ እነን የጸጣ ችግር በየቀኑ እየተስፋፋ አሁን ከአንድ አመት በፊት ምዕራብ ኦሮሚያ እና ደቡብ ኦሮሚያ ላይ ተወስኖ የነበሩ አሁን መላ ሀገሩን አዳርሷል መላ ኦሮሚያን አዳርሷል ኮማንድ ፖስት ነበር ኮማንድ ፖስት ነበር ኮማንድ ፖስቱ ለምን ተቆያ እንደገ ኮማንድ ፖስቱን ማን እንደሚቆጣጠር እንዴት እንደሚቆጣጠር ማቼ እንደሚያልቅ ህጋዊነቱ ምን ያህል እንደሚያስገድ አናቅም ነገር ግን ኮማንድ ፖስት አለ በኮማንድ ፖስት ሰው ታስራል በኮማንድ ፖስት ሰው ሰደዳል በኮማንድ ፖስት ማአት ወንጀሎች ይፈጸማሉ እንደ ኢትዮጵያ ህግ መንግስት ከሆነ ኮማንድ ፖስት ታወጅ ኮማንድ ፖስትን ኦቨርሲ የማይደርግ ነጻና ጋልተኛ አካል በዛ ኮማንድ ፖስት አካባቢ ምናልባት የሰዋይ መስጥ ሲፈጸም እንኳን የሚቆጣጠር ሪፖርት የማይደርግ መስተካከያ እርምጃ እንዲወሰድበት የማይደርግ ነጻና ጋልተኛ ቡድን ሁሌ ይቋቋማል ኢትዮጵያ ላይ ብዙ ኮማንድ ፖስት ታወጅና ያለ ኮማንድ ፖስት ታወጅ መስረታዊ የሆኑ የግጭቶች እንዳይፈጸሙ የሚከለክልና የሚቆጣጠር ቡድን ነውራል ነገር ግን አሁን 2018 ዲሰምበር ላይ የታወጀው ምዕራብ ኦሮሚያና ደቡብ አካባቢ የታወጀው ኮማንድ ፖስት አንደኛ ማን እንደሚመራና ግን ሁለተኛ ኮማንድ ፖስት ውስጥ አካባቢ የግጭት ሲፈጸም ማን ኦቨርሲ እንደማይረጋና ግን በፓርላማ አልጸደቀም ህጋዊነቱም ጥያቄ ውስጥ ጥያቄ ሲናነሳበት ነበር እኛ ለተለያዩ ቡድኖች ለመንግስትም እናቀርባለን ባዘ ይሄንን ጋደሰው ገንሳውስም ብዙ ጊዜ የዚ የጋውነትና ተቀባይነት እናስፈልጋግነቱም ጭምር እናነሳና እናከራከር ነበር እና የበርካታ መጠነሰፍ የሆነ የሰባዊ ጥሰትና የጸጣ ችግር እንዳለ እናቃለን እሺ ምናልባት አሁንም በ30 ሰከንድ የሚመለሱትን የቀድሞን እኔ ምንድነው ማስተካከያ የኦሮሞ ነጻነት ግንባር አለ ጫካ ያለው ደግሞ አለ ከሱ ጋራ ተሰስሮሽ አለ ወይ ይናፈሳል ወጭ ላይና ካለ አለ ከሌለ የለም ማለት ቀደመሳቸውም ሲያነሱ አንድ ያነሱት ነገር አለ በሰላማዊ መንገድ ታገላለው የሚል አንድ አለ ሚያስተጣጥቅ ደግሞ አንድ አለ ይላል የካባቶርቤ ከተባለው ሙጪ በስፋት ደሞ ወጭ ላይ አየሩ ላይ ሲነገር ምንድነው የሚባለው በጃልመሮ የሚመረው ቡድን የኦሮሞ ነጻነት ግንባር አንደኛው አካል ነው ይባላል ይሄ ነገር እነተ ነው አንደኛ ይሄንን እንግዲህ ሺህ ጊዜ ተናገረን ስለነበረ ሺህ አንደኛውን ለነገረ የኦሮሞ ነጻነት ግንባር በሰላማዊና በሰላማዊ መንገድ ብቻ የሚንቀሳቀስ የፖለቲካ ፓርቲ ነው በሰላማዊና በሰላማዊ መንገድ ብቻ የሚንቀሳቀስ የፖለቲካ ፓርቲ ነው የኦሮሞ ነጻነት ግንባር በሰላማዊ መንገድ ለመታገል የወሰነውን ውሳኔውን ለማደናቀፍ የኦሮሞ ነጻነት ግንባር ሰላማዊ የፖለቲካ እንቅስቃሴውን እንዳሰፋና በዛ ህዝቡ እንዳደረጀና የፖለቲካ አቋሙን እንዳስተምር
ህዝቡ እንዳደረች እና የፖለቲካ አቋሙ አድቫንስ እንዳደረክ ለማደናቀፍ ጫካ ጋሮን የኦሮሞ ነጻነት ግንባር ሰራዊትና የኦሮሞ ነጻነት ግንባርን ለማስተሳሰር ያስተሳሰሩ መከተል የሚፈልጉ አካላት አሉ። ይያርለም የለም 100% 1000 ከዚያ ፍት ገልጸን ነበር አሁን 1001 ጊዜ እንገልጻለን ማለት ነው። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።